ሰርቼ ነው የሚል ነው። ትክክል። ይቺ አርቲስት በተለያዩ ፊልሞች ላይ በመስራት ትታወቃለች። ከፊልሞች በተጨማሪ ደግሞ በኢቢኤስ ቴሌቪዥን የፕሮግራም አቅራቢነት ሰርታለች። ፍሬያት የማነ ትባላለች። ፍሬያት ከነዚህ ስራዎቿ በተጨማሪ ድርማግ የሚል ድርጅት ከፍታ የሀገር ባህል ልብሶችን የመሸጥ ስራ ውስጥም ትገኛለች። ይህ ድርጅት በሀገር ባህል ልብስ ታዋቂ ድርጅት ነው። ፍሬያት የማነ ከአቶ ፍስሐ ግርማይ ጋር ጥር 24 ቀን 2012 ዓ.ም የጋብቻ በዓላቸውን ሊፈጽሙ እንደሆነ ታውቋል። የፍሬያትና የአቶ ፍስሐ የሰርግ ስነ ስርዓትም በሸራተን አዲስ ሆቴል እንደሚደረግ ለእንግዶች ከተላከው የጥሪ ካርድ ላይ ለማወቅ ተችሏል። ስለዚህ ታዋቂው አርቲስት ፍሬያት የማነ ስትሆን ከአቶ ፍስሐ ግርማይ ጋር የነገ ሳምንት ጋብቻቸውን በሸራተን አዲስ ይፈጽማሉ። በጣም ጥሩ። Thank you.